ፕሪሚየር ሊጉ መርሃ ግብሮች እናልፋለን። ዛሬ በእንግሊዝ ፕሪሚየር ሊግ በዘጠነኛ ሳምንት ጨዋታዎች ቀጥለው ይደረጋሉ። ዛሬ ከመደረጉት የፕሪሚየር ሊግ ጨዋታዎች መካከል መርሃ ግብሮችን በቅድሚያ ለመመልከት ኒውካስል ዩናይትድ ከቼልሲ ቀን 9 ሰዓት ተኩል ላይ ጨዋታሉ። አስቶን ቪላ ከብራይተን ሆቭ አልቢየን 12 ሰዓት ላይ የሚደረግ ጨዋታ ነው በቪላ ፓርክ። ቶትናም ስፐር ከማንቸስተር ሲቲ ምሽት 2 ሰዓት ተኩል በቶትናም ስፐር ስታዲየም ይጫወታሉ። ማንቸስተር ዩናይትድ ዌስት ብሮሚች አልቢየንን በኦልትራፎርድ ምሽት 5 ሰዓት ጀምሮ ያስተናግዳል። እነዚህ የዛሬ የፕሪሚየር ሊግ መርሃ ግብሮች ናቸው። ነገ ደግሞ ፕሪሚየር ሊጉ ሲቀጥል ፉልሃም ከኤቨርተን ይጫወታሉ በክራቨን ኮቴጅ። ሼፊልድ ዩናይትድ ዌስት ሃም ዩናይትድን ያስተናግዳል። ሊድስ ዩናይትድ ከአርሰናል በኤላንድ ሮድ የሚያደርጉት ጨዋታ በጉጉት የሚጠበቀው ሌላኛው መርሃ ግብር ነው። ሊቨርፑል ከሌስተር ሲቲ ይሄኛው ጨዋታ በአንፊልድ ነገ ይደረጋል። ሊቨርፑል የአምናው ሻምፒዮን ቡድን ነው። ሌስተር ሲቲ ደግሞ የብሬንዳን ሮጀርስ ቡድን ዘንድሮ ፕሪሚየር ሊጉን እየመራ ነው የሚገኘው። ስለዚህ ነገ በጣም ትልቅ መርሃ ግብር ይደረጋል። ዛሬ የሚከናወነው የቶተንሃም እና የማንቸስተር ሲቲ ጨዋታ ግን ምሽት 2 ሰዓት ተኩል ጀምሮ ሲከናወን የሳምንቱ ታላቅ ጨዋታ ነው እየተባለ ይገኛል። ጆዜ ከፔፕ ጓርዲዮላ ጋር በድጋሚ የሚገናኙበት መርሃ ግብር ነው። የሁለቱም ቡድኖች የወቅቱን ፎርም ስንመለከት ባለሜዳው ቶተንሃም በጣም ጥሩ አጀማመር አድርጓል። ዘንድሮ 8 ጨዋታዎችን አድርጎ 5ቱን አሸንፏል። በሁለቱ አቻዎቹ አንድ ሽንፈት ብቻ ነው የገጠመው በካርሊቶ ቡድን ኤቨርተን 1-0 የተሸነፉበት ማለት ነው። ከዛ ውጪ ግን 17 ነጥቦችን ሰብስቦ ሁለተኛ ላይ ተቀምጧል። ቶተንሃም በተጋጣሚ ቡድን መረብ ላይ 19 ጎሎችን አስቆጥሯል። 9 ጎል ብቻ ተቆጥሮበታል። ቡኑ በመከላከሉም በማጥቃቱም ረገድ በደንብ ሚዛናዊ እንደሆነ የሚያሳይ ቁጥር ይመስለኛል። የጆዜ ሞሪኖ ቡድን በመከላከሉም ረገድ በአማካይ ክፍል ጥንካሬው በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። የአጥቂ መስመራቸው ደግሞ በጣም አስፈሪ ይመስላል። ሃሪኬን ግብ ማስቆጠር ብቻ ሳይሆን ግብ የሆኑ ኳሶችን በማቀበልም በህይወት ዘመኑ ምናልባት በእግር ኳስ ዘመኑ ምርጡን ጊዜውን እያሳለፈ ያለ ይመስላል። እስካሁን ድረስ 7 ጎሎችን አስቆጥሯል። በፕሪሚየር ሊጉ 8 ጎል የሆኑ ኳሶችን አቀብሏል። በ8 ጨዋታ 15 ጎሎች ላይ ተሳትፏል ማለት ነው። ይሄ በጣም አስደናቂ ቁጥር ነው የሚሆነው። ሶን ሂዩንግሚን 8 ጎሎችን አስቆጥሮ ፕሪሚየር ሊጉን በከፍተኛ ግብ አስቆጣሪነት ከሚመሩት ጋር አብሮ ነው። ጄሚ ቫርዲና መሐመድ ሳልሃም 8 ጎሎች ያላቸው ተጫዋቾች ናቸው። ሶን ሂዩንግሚንም 2 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ጋሬዝ ቤል አሁን በቶተንሃም በጣም ደስተኛ ሆኗል እየተባለ ነው። ወደ ቀድሞ ብቃቱም እየተመለሰ እንደሆነ በልምምድ ሜዳዎች ላይ በደንብ እያሳየ ነው የሚገኘው። ስለዚህ የአጥቂ መስመሩ የጆዜ ሞሪኖ በጣም አስፈሪ ይመስላል እና ምናልባት ቶተንሃሞች ዘንድሮ የፕሪሚየር ሊጉ እውነተኛ የዋንጫ ተፎካካሪ የሚሆኑ ይመስላል። የሰሜን ለንደኑ ክለብ በ2008 እንደ አውሮፓውያን አቆጣጠር የሊግ ካፕ ዋንጫን ወይም ካራቦ ካፕ ዋንጫን ካሸነፈ በኋላ ዋንጫ አይቶ አያውቅም። ስለዚህ በጣም ስኬታማው አሰልጣኝ ጆዜ ሞሪኒሆ ይሄንን የቶተንሃምን የዋንጫ ረሃብ የሚቆርጡበት የውድድር ዘመን ሊሆን እንደሚችል ነው እንግዲህ የበርካቶች ግምት። የቡድን ዜናዎችን ስንመለከት በቶተንሃም በኩል ማት ዶሆርቲ በኮቪድ-19 ተይዟል። ስለዚህ አይሰለፍም። ኤሪክ ላሜላ በጉዳት ምክንያት የማይሰለፍ ሌላኛው ተጫዋች ነው። በሲቲ በኩል ፈርናንዲኒሆ በሆድ ህመም ምክንያት አይሰለፍም ተብሏል። ሰርጆ ኩናጉሮ፣ ራሂም ስተርሊንግ ከጉዳት ተመልሰዋል። ስለዚህ ዛሬ ይሰለፋሉ ተብሎ ይጠበቃል። ያው ጋብሪኤል ጄሱስም ዝግጁ ነው ከጉዳት መልስ የመጫወት እድል እያገኘ ነው የሚገኘው። የፔፕንና የጆዜን የእርስ በርስ ግንኙነት ጠቅሰን ለመውጣት ያክል እንግዲህ ያው በእግር ኳስ ሁሌም በቀዳሚነት ከሚጠቀሱ ምርጥ አሰልጣኞች መካከል ሁለቱ አሉ። በእርግጥ በተለያየ የጨዋታ መንገድና ዘይቤ የራሳቸውን ስኬት እያመጡ የሚገኙ አሰልጣኞች ናቸው እና በባርሰሎና አሰልጣኝ በነበረ ጊዜ ፔፕ ከጆዜ ጋር የመገናኘት እድል ነበራቸው። በአጠቃላይ በተለያዩ ክለቦች እስካሁን ድረስ 23 ጊዜ እርስ በርስ ተገናኝተዋል ሁለቱ አሰልጣኞች። ፔፕ ጓርዲዮላ 11ን አሸንፏል። ጆዜ ሞሪኒዮ 6 ጨዋታዎችን አሸንፏል። ቀሪዎቹን 6 ጨዋታዎች ባቸው ውጤት ያጠናቀቁት የፔፕ ጓርዲዮላ ቡድኖች በጆዜ ሞሪኒዮ ቡድኖች ላይ 37 ጎሎችን አስቆጥሯል። የጆዜ ቡድኖች ደግሞ 27 ጎሎችን አስቆጥሯል። በአጠቃላይ ባላቸው የእርስ በርስ ግንኙነት ፔፕ የተሻለ ብልጫ አለው። ዛሬ ለ24ኛ ጊዜ ይገናኛሉ። ምሽት 2 ሰዓት ተኩል ጀምሮ ቶተንሃም ከማንቸስተር ሲቲ የሚያደርጉት ጨዋታ በጉጉት የሚጠበቅ ነው የሚሆነው። ሌሎች ጨዋታዎችን ስንመለከት ኒውካስል ከቼልሲ ዛሬ በሴንት ጄምስ ፓርክ ከ9 ሰዓት ተኩል ጀምሮ የሚደረግ ጨዋታ ነው። ቼልሲ በጣም ጥሩ ጉዞ እያደረገ ነው የሚገኘው። ባለፉት 4 ጨዋታዎች በተከታታይ አሸንፏል። 14 ጎሎችን አስቆጥሮ 1 ጎል ብቻ ነው የተቆጠረበት እና ቡድኑ በደንብ የተሻሻለ እንደሆነ የሚያሳዩ ውጤቶች ናቸው የተመዘገቡ የሚገኙት። መጀመሪያ ላይ አካባቢ ተከላካይ መስመሩ በቀላሉ ግቦችን ያስተናግድ ነበር። በሂደት ግን በጣም
ጠንካራ ቡድን ሆኗል። ኤድዋርዶ ሜንዲ በተለይ ግብ ጠባቂው ከፓሪስ አባላጋን አስቀምጦ ቋሚ ተሰላፊ መሆን ከጀመረ በኋላ በርካታ ጨዋታዎች ላይ ግብ ሳይቆጠርበት እየወጣ ነው የሚገኘው። አራዲስ ፈራሚዎቻቸውም ጥሩ ብቃታቸውን እያሳዩ ይገኛሉ። ቲሞ ቨርነር፣ ሃኪም ዚያች፣ ቲያጎ ሲልቫ በጣም ጥሩ ብቃት እያሳዩ ነው። ምናልባት ካይ ሃቫስ ነው ገና በሚጠበቅበት ደረጃ ብቃቱን ያሳየ የማይገኙ ተጫዋች። በነገራችን ላይ ሃቫስ ከኮቪድ-19 ከገግሞ ለመምር መጀመሩ ተነግሯል። በዛሬው ጨዋታ ላይ ግን ይሰለፋል ተብሎ አይጠበቅም። ለጨዋታው ዝግጁ ስለማይሆን ማለት ነው፣ ፊት ስለማይሆን። ከዛ ውጪ ክርስቲያን ፑልሲክ በዛሬው ጨዋታ ላይ በጉዳት ምክንያት አይሰለፍም። ቲያጎ ሲልቫም በእረፍት ምክንያት ዛሬ ላይሰለፍ እንደሚችል ፍራንክ ላምፓርድ ፍንጭ ሰጥቷል። ሌላው ዛሬ የሚደረገው ጨዋታ በዩናይትድና በዌስት ብሮሚች አልቢዮን መካከል ምሽት 5 ሰዓት በኦልትራፎርድ የሚደረግ ጨዋታ ነው። እንግዲህ በወረቀት ላይ ሲታይ የኦሌ ጉናር ሶልሻየር ቡድን በቀላሉ 3 ነጥብ የሚያገኝበት ጨዋታ ይመስላል። ግን ይሄንን ቡድን ፕሪዲክት ማድረግ መገመት በጣም አስቸጋሪ ይመስላል። የኦሌ ቡድን እንደ ፓሪስ ሰን ጀርመን ያለ እንደ ላይፕዚግ ያለ ትልልቅ ቡድኖችን አሸንፎ በሳምንቱ ደግሞ ከአርሰናል ጋር በጣም አሳፋሪ የሚባል የጨዋታ ብቃትና ሳይቶ ተሸንፎ ይወጣል። በኢስታንቡል ባሳክሲየር ለመጀመሪያ ጊዜ በቻምፒየንስ ሊግ በሚሳተፍ ክለብም ቱርክ ላይ ተሸንፎ መጥቷልና ከዛ በሳምንቱ ደግሞ ኤቨርተን በጣም ጥሩ አድማ መሪ ያደረገውን ክለብ ጉዲሰን ፓርክ ድረስ ተጉዞ 3-1 አሸንፎ መጥቷልና ይሄን ቡድን መሰንበይ በጣም አስቸጋሪ ነው። ቡርኑ በጣም ከፍተኛ የወጥነት ችግር እንዳለበት ግልጽ ነው። በኦልትራፎርድ ለማሸነፍ ደግሞ በጣም የሚቸገር ቡድን ነው ዩናይትድ ዘንድሮ። ስለዚህ ዛሬ በዌስት ብሮሚች አልቢዮን ይፈተናል ተብሎ ይጠበቃል። እንግዲህ ከሐምሌ ወር ጀምሮ ካለፈው አመት ሐምሌ ወር ጀምሮ ዩናይትድ ባለፉት 4 ወራት በሜዳው በፕሪሚየር ሊጉ ማሸነፍ አልቻለም። ቦርንመዝን 5-2 ካሸነፉ በኋላ በቲያትር ኦፍ ድሪምስ 3 ነጥብ ማግኘት ዳገት ሆኗል ለኦሌ ጉናር ሶልሻየር። 6 ጨዋታዎችን አድርጓል ማለት ነው። ከቦርንመዝ ድል በኋላ ኦልትራፎርድ ላይ 6 ጨዋታዎችን አድርጎ ማሸነፍ አልቻሉም። 4ቱን በዘንድሮ የውድድር ዘመን ያደረጋቸው ጨዋታዎች ናቸው ማሸነፍ ያልቻላቸው። ከክሪስታል ፓላስ፣ ቶተንሃም፣ አርሰናል፣ ኦልትራፎርድ መጥቶ ያሸነፉ ክለቦች ናቸው። ቼልሲ ብቻ ነው አቻ የወጡት ማለት ነው። እና በሜዳው ያለው ሪከርድ የኦሌ ጉናር ሶልሻየር በጣም መሻሻል እንዳለበት ግልጽ ነው። ዛሬ ምናልባት የስላቨን ቢሊችን ቡድን ዌስት ብሮሚች አልቢዮንን ሲገጥሙ የመጀመሪያ 3 ነጥባቸውን የማግኘት እድል እንደሚኖራቸው ይጠበቃል። የቡድን ዝርያ ስንመለከት ማርከስ ራሽፎርድ ከትከሻ ጉዳት አገግሞ ይሰልፋል ተብሎ ይጠበቃል። ሜሰን ግሪንውድ ህመም አለበት እና መሰለፉ አጠራጣሪ እንደሆነ መረጃዎች ወጥተዋል። አሌክስ ቴሌሽ ግን በዛሬ ጨዋታ ላይ በግራ መስመር ስፍራ ላይ የመሰለፍ እድል እንደሚያገኝ ይጠበቃል። ይሄ ጨዋታ ምሽት 5 ሰዓት በኦልትራፎርድ ይደረጋል። ነገ የሚደረጉትን ጨዋታዎች ጠቅሶ ለመውጣት ሊቨርፑል ከሌስተር ሲቲ በአንፊልድ ምሽት 4 ሰዓት ከሩብ የሚያደርጉት ጨዋታ በጣም የሚጠበቀው መርሃ ግብር ነው። ነገ ከሚደረጉት መካከል የወቅቱ የሊቨርፑል የፕሪሚየር ሊግ ሻምፒዮን ሊቨርፑል አሁን ሊጉን እየመራ ከሚገኘው ሌስተር ሲቲ ጋር የሚያደርጉት ጨዋታ በአንፊልድ ይደረጋል። ሌስተር 18 አለው፣ ቶተንሃምና ሊቨርፑል 17 አላቸው። ስለዚህ የደረጃ መነጣጠቅን የሚያስከትል ጨዋታ ነው። በጣም አሪፍ ጨዋታ ይጠበቃል። በሊቨርፑል በኩል ግን አሁንም የጉዳት ችግሮች አሉ። ለየርገን ክሎፕ በጣም አሳሳቢ ዜናዎች አሉ። ቨርጅል ቫን ዳይክ፣ ጆ ጎሜዝ፣ ትሬንት አሌክሳንደር አርኖልድ ጉዳት ናቸው እነዚህ ተከላካዮች። ጆርዳን ሄንደርሰንም በቀደም ለእንግሊዝ ብሔራዊ ቡድን ሲጫወት ጉዳት ገጥሞታል እና ዛሬ እንደማይሰለፍ ክሎፕ አረጋግጠዋል። ሙሐመድ ሳላህ በኮቪድ-19 ተይዟል። ስለዚህ በዛሬው ጨዋታ ላይ እንደማይሰለፍ ታውቋል። ሳላህ ወደ ግብጽ አመርቶ የወንድሙ ልደት ላይ ተገኝቶ ነበር እና ያው ሲጨፍር ምናምን የሚያሳይ ቪዲዮዎች ወጥተዋል። ከዛ በኋላ በኮቪድ ተይዟል። ስለዚህ አይሰለፍም። ፋቢኒሆና ቲያጎም አልካንታራ ከጉዳት ተመልሰዋል፣ ግን መሰለፋቸው አጠራጣሪ ነው ተብሏል። ስለዚህ ዛሬ በተከላካይ ቦታ ላይ የርገን ክሎፕ ጆኤል ማቲፕን ከፋቢኒሆ ጋር ያጣምራሉ ተብሎ ይጠበቃል። ምናልባት ፋቢኒሆ ችግር ውስጥ ስላሉ ፊት ባይሆን እንኳን ያሰልፉታል ተብሎ ነው የሚጠበቀው። በሌስተር ሲቲ በኩል በጣም አስደናቂ ብቃት እያሳዩ ነው የሚገኙት። ምናልባት ከ2016 የክላውዲዮ ራኒሪ ቡድን በኋላ በፕሪሚየር ሊግ እውነተኛ የዋንጫ ተፎካካሪ ቡድን ይመስላል ሌስተር ሲቲ። አሁንም በአጥቂ መስመር ላይ ቡድኑ በጣም ጠንካራ ነው። ጄሚ ቫርዲ ግቦችን እያስቆጠረ ነው የሚገኘው። አማካይ ክፍል ላይ ጄምስ ማዲሰን፣ ዮሬ ቴሌማንስ በጣም አስደናቂ ብቃት እያሳዩ ነው። ተከላካይ ስፍራም ላይ በቅርቡ ከሴንቴቲየን ያስፈረሙት የ19 ዓመቱ ፈረንሳዊ ዌስሊ ፎፋና በፕሪሚየር ሊጉ በጣም ልምድ ያለው ተከላካይ ይመስላል። በጣም ጥቂት ጨዋታዎችን ያደረገው ግን በጣም ጎበዝ ተከላካይ እንደሆነ እያሳየ ነው የሚገኘው እና የርገን ክሎፕ ዛሬ የሊጉን መሪ የብሬንዳን ሮጀርስን ቡድን ሌስተር ሲቲን የሚገጥሙበት ጊዜ በጣም መጥፎ ነው። ምናልባት በ
አንፊልድ ያለመሸነፍ ጉዟቸው ዛሬ በፕሪሚየር ሊጉ የሚገታበት ሊሆን እንደሚችል እየተገመተ ነው የሚገኘው። ሊቨርፑል ከሌስተር ነገ በምሽት 4 ሰዓት ካሮብ ጀምሮ በአንፊልድ ይጫወታሉ። ሌላኛው ነገ የሚደረገው ጨዋታ በሊድስ ዩናይትድና በአርሰናል መካከል ምሽት 5 ሰዓት ተኩል ጀምሮ በኤላንድ ሮድ ይጫወታሉ። የማርሴሎ ቢኤልሳ ቡድን ሊድስ ዩናይትድ በጣም አሪፍ እግር ኳስ የሚጫወት ቡድን ነው። ቢያሸንፉም ቢሸነፉም በጨዋታው ላይ ሊድስ ባለበት ጨዋታ ላይ ብዙ ጎሎችን እየተቆጠረም ተመልክተናል። ከተለያዩ ክለቦችም ጋር ጥሩ ተፎካካሪ መሆኑን ዘንድሮ አሳይቷል። በተለይ በሊቨርፑል 4-3 ሲሸነፉ ሊቨርፑልን በጣም ፈትነውት ነበር። ከፔፕ ቡድን ማንቸስተር ሲቲም ጋር 1-1 ተለያዩበት የኤላንድ ሮድ ጨዋታ ላይ የቢኤልሳ ቡድን በጣም አስደናቂ እንደሆነ ተመልክተናል። እዚህ ቡድን ላይ ተከላካይ መስመሩ ጎሎችን በቀላሉ ያስተናግዳል። ፓትሪክ ባምፎርድ ምናልባት በነገው ጨዋታም ላይ ለአርሰናል ተከላካዮች ፈተና ይሆናል ተብሎ የሚጠበቅ ያጥቂ መስመር ተጫዋች ነው። በአርሰናል በኩል አሁንም የወጥነት ችግር አለ። ባለፉት 5 ጨዋታዎች ውጤቱ ጥሩ አይደለም። 2 ጨዋታ ብቻ ነው ያሸነፈው፣ በ3ቱ ተሸንፏል። ከኢንተርናሽናል ብሬክ አስቀድሞ በተለይ ባስቶን ቪላ 3-0 የተሸነፈበት ውጤት የመድፈኞቹን በጣም ደካማ ብቃት ያየንበት ጨዋታ ነው። የሚኬል አርቴታ ቡድን በተለይ አጥቂ ክፍሉ ላይ በደንብ ደካማ እንደሆነ ታይቷል። ኦባሚያንግ ግብ ለማስቆጠር እየተቸገረ ነው የሚገኘው። አሌክዛንደር ላካዜት በጣም ተቸግሯል። በአጠቃላይ እዚህ ቡድን ውስጥ የክሬቲቪቲ ችግር በትልቁ ይታያል። የፈጠራው ቦታ ላይ በጣም ችግር እንዳለ ግልጽ ነው እና በነገው ጨዋታ ላይ ደግሞ ይበልጥ አሳሳቢ የሚሆነው የቶማስ ፓርቲ አለመሰለፍ ነው። ይሄ ጋናዊ ከአትሌቲኮ ወደ አርሰናል ከመጣ በኋላ ምናልባት የቡድኑ ምርጡ ተጫዋች እንደሆነ እያሳየ ነው የሚገኘው። በነገው ጨዋታ ላይ ግን በጉዳት አይሰለፍም። ሙሐመድ ኤልኔኒ ሌላኛው በአርሰናል በሚኬል አርቴታ ቡድን ውስጥ ጥሩ ብቃት ላይ የሚገኘው ግብጻዊም በኮሮና ቫይረስ ተይዟል። ወደ ግብጽ አምርቶ ነበረ ሰሞኑን በኢንተርናሽናል ብሬኩ እና በቫይረስ ተጠቅቷል። ስለዚህ ነገ የማይሰለፍ ላይ የሚሆነው ሲያር ኮላሲናች እንደዚሁ በነገው ጨዋታ ላይ በኮሮና ቫይረስ ምክንያት የማይሰለፍ ተጫዋች ነው። ከምንም በላይ ግን እዚህ ቡድን ውስጥ አሁን የመልበሻ ቤት ውስጥ ጥሩ ስሜት እንደሌለ እየተነገረ ነው የሚገኘው። ሐሙስ ዕለት ዳቪድ ሉዊዝ እና ዳኒ ሴባዮስ ልምምድ ላይ መደባደባቸው ተነግሯል። ጸብ ውስጥ ገብተው እንደነበረ ተነግሯል። እንደውም ሴባዮስ ከአፍንጫው ደም ሲፈስ እንደነበረ ተነግሯል እና በጣም ጠንከር ያለ ጸብ እንደነበረ ግልጽ ነው እና ሚኬል አርቴታ በእነዚህ ሁለት ተጫዋቾች በጣም ደስተኛ እንዳልሆነ ተነግሯል። በእርግጥ በትላንትናው ፕሬስ ኮንፈረንስ ላይ ነገሩን ቀለል ለማድረግ ሞክሯል። ያው ልምምድ ሜዳ ላይ ብዙ ፉክክር አለና እንደዚህ ነገሮች ያጋጥማሉ ብሎ ቀለል አድርጎ ነው ያለፈው። ግን የነዚህ ሁለት ተጫዋቾች ግጭት በአርሰናል ቤት ውስጥ ያለውን የቡድን መንፈስ ሊረብሽ እንደሚችል እየተነሳ ነው የሚገኘው። ሴባዮስ በነገራችን ላይ ከዚህ ቀደምም ከኤዲኒ ኬቲያ ጋር ተጣልቶ ነበረ። ከፉላም ጋር ከመጫወታቸው አስቀድሞ ከአርሰናል አጥቂ ኤዲኒ ኬቲያ ጋር በክራቨን ኮቴጅ ቅድመ ልምምድ እያደረጉ ጸብ ውስጥ ገብተው ነበር። አሁን ደግሞ ከዳቪድ ሉዊዝ ጋር ጸብ ውስጥ መግባታቸውን የተነገረውና እነዚህ አይነት የቡድን መንፈስን የሚረብሹ ዜናዎች በአርሰናል በኩል ይላሉ። ነገ ከማርሴሎ ቢኤልሳው ሊድስ ዩናይትድ ጋር አርሰናል የሚያደርገው ጨዋታ በጉጉት የሚጠበቅ ነው የሚሆነው። ወደ ስፔን ላሊጋ እንለፍና መርሃ ግብሮችን በቅድሚያ እንጠቁማችሁ ለአድማጮቻችን። ዛሬ ከሚደረጉ ጨዋታዎች መካከል አትሌቲኮ ማድሪድ ከባርሴሎና የሚያደርጉት ጨዋታ ምሽት 5 ሰዓት ላይ በኢስታዲዮ ዋንዳ ሜትሮፖሊታኖ የሚደረግ ነው የሚሆነው። ቪያሪያል ከሪያል ማድሪድ በኢስታዲዮ ዴላ ሴራሚካ ምሽት 12 ሰዓት ከሩብ ጀምሮ የሚከናወን ጨዋታ ነው። ሴቪያ ራሙን ሳንቼዝ ፒስፎዋን ላይ ሴልታ ቪጎን ዛሬ ምሽት 2 ሰዓት ተኩል ያስተናግዳል። ሌቫንቴ ከኤልቼም ዛሬ 9 ሰዓት ላይ የሚደረግ ጨዋታ ነው። ነገ ሌሎች የላሊጋ ጨዋታዎች ቀጥለው ይደረጋሉ። ነገ ከሚደረጉ ጨዋታዎች መካከል ኤባር ከሄታፌ፣ ካዲስ ከሪያል ሶሴዳድ፣ ግራናዳ ከሪያል ቫያዶሊድ፣ ዴፖርቲቮ አላቬስ ከቫሌንሲያ ጋር ይጫወታሉ። ዛሬ ከሚደረጉት መካከል በጣም ትልቁ መርሃ ግብር አትሌቲኮ ማድሪድ ከባርሰሎና ጋር የሚያደርጉት ጨዋታ ነው። የዲየጎ ሲሞኔ ቡድን አትሌቲኮ በ7 ጨዋታዎች 17 ነጥቦችን ሰብስቦ 3ኛ ደረጃ ላይ ተቀምጧል። እስካሁን ድረስ ያለመሸነፍ ጉዞ ላይ ይገኛል። በላሊጋው በጣም ጥሩ አጀማመር ማድረግ ችሏል። በባርሰሎና በኩል ግን ቡድኑ ዘንድሮ አስከፊ አጀማመርን ያደረገው ከ7 ጨዋታዎች 11 ነጥብ ብቻ ነው የሰበሰበው። አሁን በደረጃ ሰንጠረዡም 8ኛ ላይ ተቀምጧል እና ሮናልድ ኩማን አዲሱ አሰልጣኝ ብዙ ቡድኑ በደንብ ወደ ስኬት እየመራው እንዳልሆነ ግልጽ ነው። በዛ ላይ ጉዳት ችግሮችም አሉ ቡድኑ ውስጥ። አንሱ ፋቲ ለአራት ወራት ከሜዳ ርቋል። ሰርጂዮ ቡስኬትስ በዚህ ጨዋታ ላይ እንደማይሰለፍ ታውቋል። ሚላን ፒያኒች ቦታውን ይሸፍናል ተብሎ ይጠበቃል። በሜሲና በግሪዝማን መካከልም ጥሩ ስሜት እንደሌለ፣ ጥሩ ግንኙነት እንደሌለ ሪፖርቶች እየወጡ ይገኛሉ። አሰልጣኙ ሮናልድ ኩማን ግን በሁለቱ ተጫዋቾች መካከል ምንም አይነት ግጭትና ጸብ የለም፣ ሰላም ነው የሚል አስተያየትን ሰጥተዋል። ሜሲ በዚህ ውድድር ዘመን እየተቸገረ ነው የሚገኘው። በእርግጥ ከውድድር ዘመኑ አስቀድመው
ከክለቡ ወጣለው ማለሱን ተከትሎ ከሜዳው ጪ በጣም ብዙ ዝግቦች እንደነበሩ ይታወቃል። በመጨረሻ ሜሲ ደስተኛ ሳይሆን ሳይፈልግ በባርሳሎና እንደቆየም ግልጽ ነውና እስካሁን ድረስ ባደረጋቸው 7 ጨዋታዎች በላሊጋው 3 ጎሎችን አስቆጥሯል። ሁለቱ በፍጹም ቅጣት ምት ያስቆጥራቸው ናቸው። እስካሁን ድረስ ሜሲ ምንም አይነት ጎል ይሁን እንኳን ሳምሸስቶ ማቀበል አልቻለምና በክፍት ጨዋታ ግብ ለማስቆጠር እየተቸገረ ነው የሚገኘው። ስለዚህ ዛሬ በአትሌቲኮ ማድሪድ ባርሳ ይፈተናል ተብሎ ይጠበቃል። ዲጎ ሲሞኔ ሉዊስ ሱዋሬዝን ያሰለፈም ዛሬ በኮሮና ቫይረስ ታይዟል ሱዋሬዝ። ስለዚህ የቀድሞ ክለቡን ባርሳሎናን ሱዋሬዝ የማይገጥም ነው የሚሆነው። ጆአው ፌሊክስ በአትሌቲኮ ማድሪድ በኩል ብዙ ሊነገርለት የሚገባ ተጫዋች ነው። በጣም ጥሩ አጀማመር እናደርጓል ዘንድሮ። 113 ሚሊዮን ፓውንድ ወጥቶበት ከፖርቱጋል ክለብ ቤንፊካ ከተዛወረ በኋላ የግሪዝማን ተተኪ እንዲሆን ማለት ነው። ባለፈረጁ ዘመን በተጠበቀበት ደረጃና በወጣበት ገንዘብ ልክ ጥሩ ብቃት ያሳያል ነበርም። ዘንድሮ ግን በ7 የላሊጋ ጨዋታዎች 5 ጎሎችን አስቆጥሯል። 2 ጎል የሆኑ ኳሶችን አመሰስቶ ማቀበል ይችላል። በቻምፒየንስ ሊጉም በ3 ጨዋታዎች 2 ጎሎችን አስቆጥሯል። ምናልባት አሁን እስካሁን ባለው የላሊጋ ውድድር ዘመን ምናልባት የላሊጋው ምርጡ ተጫዋች ይመስላል ይሄ ወጣት ፖርቱጋላዊ። እና ዛሬም ለአትሌቲኮ ማድሪድ የማሸነፍ መሳሪያዎች መካከል አንደኛው ጆአው ፌሊክስ ነው ማለት ይቻላል። ከዛ ውጭ ግን ስለ ዲጎ ሲሞኔ ማንሳት ይቻል ነበር፣ በቂ ሰዓት የለንም እንጂ ዘንድሮ በተለይ በጣም ደካማ የነበረው የተከላካይ መስመር ወይንም እሱም የታወቀበት ያጫወት መንገድ በጣም ዲፌንሲቭ በሆነ ያቀራረብ መንገዱ ነው። ዘንድሮ ግን በጣም የሚያጠቃ ቡድን እየሰራ ነው የሚገኘው በአትሌቲኮ ማድሪድ። የጆአው ፌሊክስ አንደኛው ጥሩ ብቃት ለማሳየት እንደ ምክንያት የሚጠቀሰውም የአትሌቲኮ ማድሪድና የዲጎ ሲሞኔ ያጫወት መንገድ ከመከላከልን ቅድሚያ ከሚሰጥ ቡድን ወደ ማጥቃቱ ይበልጥ መሸጋገሩ ለ ጆአው ፌሊክስ ጥሩ ብቃት ማሳየት እንደ ምክንያት ነው የተጠቀሰ ይገኛል። ከዛ በተጨማሪ ማርኮስ ዮሬንቴም በጣም አስደናቂ ብቃት ያሳየ የሚገኝ ተጫዋች ነው። ይሄ ስፔናዊ ሮድሪ ወደ ማንቸስተር ሲቲ ሲዛወር የተከላካይ መከሚናን ቦታ ይሸፍናል ተብሎ ነው የተዛወረው። ነገር ግን አሁን የቀይ መስመር አጥቂ ሆኖ የተሰለፈ ይገኛል። በተለይ በአንፊልድ የቻምፒየንስ ሊግ ምሽት ላይ 2 ጎሎችን ካስቆጠረ በኋላ ይሄ ስፔናዊ በ ቀይ መስመር ቦታ ላይ ከአጥቂዎች መካከል አንደኛ ሆኖ የተሰለፈ ይገኛል። እና በዲጎ ሲሞኔ ስር በጣም ጥሩ ብቃት እያሳየ የሚገኝ ሌላኛው ተጫዋች ነው። ዛሬ አትሌቲኮ ማድሪድ ከባርሳሎና ምሽት 5 ጀምሮ የሚያደርጉት የላሊጋ ጨዋታ በጉጉት ይጠበቃል።